ሚያዝያ 27 እሁድ ትንሳኤ ቀን 1 ተንሳላችሁ ለሲበራችሁ ከዚህም ጋር አስታረቃችሁ ሰሙን ካሜሩ ተንሳሌ ሕያውን ከሙታን መካከል ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶች ወደ መቃብር እጅግ ማልደው ወጡ። ድንጋዩንም ከመቃብር ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙትም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለ ምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ኢየሱስ ሞቶ በወጉ ቀብር ሳይደረግለት ሰንበት ገባ። ሴቶቹ እንባቸውን ካይናቸው ሳይደርቅ እንቅልፍም ሳይተኙ ወዳጃቸውን በወጉ ሊሸኙ ተዘጋጁ። ማልደው ሽቶአቸውን ይዘው ወደ ኢየሱስ ሄዱ። መምህራቸው ያከብሩት በነበረ ልክ አሁንም ደግሞ ሊያከብሩት ነው። በመንገዳቸው ግን ስንት ነገር አውጥተው ሲያወርዱ ይሆን? የመቃብሩን ድንጋይ ትልቅነት፣ የመቃብሩ ጠባቂዎች፣ የጲላጦስና የካህናት ሰዎች። የትኛውም ሐሳብ ግን ኢየሱስን ለመሰናበት ከመዘጋጀት አላቆማቸው። ሕያውን ከሙታን መካከል አትፈልጉት አሉ መላእክቱ። ሴቶቹ ኢየሱስን የፈለጉት በገዳዮቹ በአስገዳዮቹና በጠባቂዎቹ መካከል ነበር። እነሱ ለሰማይ ሙታን ናቸው። እግዚአብሔርን እና የእግዚአብሔርን ፍቃድ የሆነውን ማስተዋል አልተሰጣቸው። እግዚአብሔር የሌለበት ሕይወት አይኑረኝ፣ ራሴን ከሙታን መካከል እንዳላገኝ መትጋት እፈልጋለሁ። ኢየሱስም በሕይወታቸው ሌሊት የሚፈልጉ በነጋ ጊዜ እየፈሩም ጌታቸውን ከሚፈልጉ ሕያዋን ተርታ መቆጠር ፈልጋለሁ። እኔ ኢየሱስ ያለኝ የትንሣኤ ልጅ ነኝ። የደካሞች ሴራ፣ የሃይማኖቶች የተሳሳተ መንገድ፣ የፖለቲከኞች የሥልጣን ጥም፣ ወዳጅ የሚመስሉ ብዙዎች ሁሉ የኢየሱስ መስቀል ናቸው። የእነዚህ ሁሉ ሸክም ክብደት ከመስቀሉ ፍርድ ተዳምሮ ገድሎታል። መቃብር ግና አልያዘውም። አታካች፣ ተስፋን ከማየት የሚከለክሉ የጨለማ ገዢ ድምጾች ብዙ ናቸው። እኔ መስማት የምፈልገው ድምፅ አንድ ነው፣ ሕያዋን ከሙታን መካከል ስለምን ትፈልጋለህ? ሕያው ኢየሱስ እኔንም ለዘላለም ሕያው ታደርገኛለህ። ሃሌሉያ።
ጸሎት። እግዚአብሔር አባት ሆይ፣ በልጅህ በኢየሱስ ትንሣኤ ታላቁን የምሥራች ሰጥተኸኛልና አመሰግንሃለሁ። ሞት የመጨረሻውን ድምፅ አይደለምና አንተ ማሸነፍን፣ ሕይወትን፣ አዲስ ተስፋ መስጠትን ታውቃለህና እንደ ኀጢአቴም ለድካሜ ሳትተወኝ ሕይወትን በአንተ እንድኖር ጸጋህን ታበዛልኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።